ሰላም ጤና ይስጥልን ውድ ኢትዮቲዩብ ተከታታዮች ዛሬ በስድስት ወንዶች ስለተደፈረችው ታዳጊ አሳዛኝ ታሪክ እነግራችኋለሁ። ቢቢሲ ያማረኛው ክፍል እቺን የ17 አመቷን ወጣት ቃለ መጠይቅ አድርጎ አሰናድቶልናል። ቢቢሲን ያማረኛ ክፍል ለማመስገን ወዳለሁ። ያፍና ያፈንጫጭን ብላ አድርገን የመጣችሁ ቁመናዋን ስንመለከት ግን 17 አመት የሞላት አትመስልም። ማለት አበበ ትባላለች። ስሟ ለዚህ ታሪክ ሲባል ተቀይሯል። ውልደቷም እድገቷም ምዕራብ ጎጃም ነው። ትምህርቷንም እድሜዋ እስኪፈቅድላት ድረስ ገፍታለች። ትምህርቷን ለመቀጠል ነበር ወደ ባህር ዳር ያቀናችው። ይህ ጉዞዋ ከቤተሰብ አባላት ይሁንታ የተፈቀደ ነበር። በተለያየ ምክንያት ትምህርት የመቀጠል ህልሟ ሊሳካ አልቻለም። ሌላ ውሳኔ፣ ሌላ እርምጃ፣ ሌላ አማራጭ። ፊቷን ወደ ሥራ ዞረች። የተገኘውን ሥራ ነበር። ፑል ማጫወት ጀምሬም ነበር፣ ቀጥሎ ግሮሰሪ ላይ ማስተናገድ ጀመርኩኝ ስትል ትገልጻለች። ማህሌት ሥራውን ለማግኘት ብዙም አልከበዳትም። በሚያውቋትና አሰሪዎቿን በሚያውቁ ሰዎች ነው ሥራዎቹን ያገኘችው። መጨረሻ ላይ ሠራችው በአንድ አነስተኛ ግሮሰሪ ነበር። ረቡዕ ሰኔ 10/2012 የተለመደው ቀን ነበር ለማህሌት። ስለ ዕለቱ ስታወራ ትንሽ ዝም ከማለት ውጭ ከጀመረች በኋላ ያለማቋረጥ ታሪኳን ታጫውተን ጀመር ይላሉ የቢቢሲ የአማርኛ ክፍል ዘጋቢዎች። ልጅቷን አናግረው ባገኙት መረጃ ላይ ተመስርተው ታሪኩን ሲጽፉት፣ በኮሮና ምክንያት ሥራ ቆመን ስለነበር ዝም ብዬ ቤት ነበርኩ። 10 ሰዓት ሲሆን እንደተለመደው አየር ለመቀበል ወክ ለማድረግ ወጣሁ። ጉዞ ደግሞ ወደ ጣና ሆነ። ወጣሁኝ። ሰፈር ጓደኛዬ ነበር። ትንሽ ወክ አድርገን ንፋስ ተቀብለን ሳይመሽ ወደ ቤት እንመጣለን ተባብለን ወጣን። አብሯት ያለው የፍቅር ጓደኛዋ እንዳልሆነ ነግራናለች። ሰፈር ውስጥ የማውቀው ጓደኛዬ ነው። 10 ሰዓት ተኩል አካባቢ ይሆናል። ሰፈር ውስጥ በአይን ብቻ የማውቀውን ልጅ ሰላም አልኩት። ከልጁ ጋር ምንም አይነት ቅርብ የለንም። ከሱ በተጨማሪ ሁለት ጓደኞቹም አብረውት ነበሩ። ሁለቱ ጓደኛዬን ሳባ አደረጉትና አስቀሩት። ጓደኛዬ የዚህ ሀገር ወይም የባህር ዳር ልጅ ስለሆነ የሚያውቁት ነው የመሰለኝ። ስሙን ጠርተው ወደ ኋላ ሳቡት። እሱን ለካ አባረውታል። እኔን ይዘውኝ ሄዱ። በአይን ብቻ የማውቀው ልጅ እያወራኝ አብሮኝ ሲሄድ ጓደኛዬ መጣም ወይ አልኩ ዙር ብዬ። በአይን ብቻ የማውቀው ልጅ ቁጭ ብሎ በሰላም ሲያዋራኝ ቆየ። የምን ሀገር ልጅ ነሽ? ምንድን የምትሰሪው? ስራ እንዴት ነው? እያለ ሲጠይቀኝ ቆየ። እሱ በስራ ልብስ ነበረ፣ የጋራጅ ልብስ ለብሶ ነበር። በኋላ ልሄድ ነው አልኩት። ልሄድ ነው ስለው አይ የት ትማትይም አለኝ። ለምን ስለው ከኔ ጋር የሆነ ቦታ ትይዣለሽ አለ። እኔ የትም አልሄድም ስለው አስፈራርቶ ጩቤ አውጥቶ የሆነ ቦታ ወሰደኝ። ባህር ዳር ቀበሌ 03 ማለት ነው። ጩቤ ይዞ እያስፈራራኝ ነበር። ሁለቱ ጓደኞቹ መጡ። ጓደኛዬ ግን የለም። ጩቤ ጎኔ ላይ ይዞ ነው የወሰደኝ። መጮህም አልቻልኩም። ብትነፍሺ ወየውልሽ ያለ ሲያስፈራራኝ ነበር። አንድ ቤት ይዞኝ ሄደ። ትልቅ ግቢ ነበር። የቆርቆሮ አጥር አለው። ቤቱ ፍርስርስ ያለ የጭቃ ቤት ነበር። ሰው አይኖርበትም። እዛ ወሰደኝ። ስንገባ ደግሞ 3 ልጆች አገኘን። ከነሱ ጋር ሰላም ተባባለ። እኔን ሂጂ ተቀመጪ ሲለኝ አልቀመጥም ስለው አንቺ ተቀመጪ ቀበጥሽ ብሎ አስፈራሮኝ። በጥፊ ሁሉ መቱኝ። ሰፈር ውስጥ የማውቀው ልጅ ሌሎቹን ከግቢ ውስጥ አስወጣቸው። ግቢው በጣም ጥልቅ ነው። እኔ እያለቀስኩ ነበር። እኔ ያለኝ ምንድን ነው ስለው ሁሉም ጓደኞች ያሰቡት እየመጡ ከአንቺ ጋር ግንኙነት ሊያደርጉ ነው። እኔ ደግሞ ያ እንዲሆን አልፈለግም፣ ምክንያቱም በሰፈር ስለማውቅሽ እንደዛ እንዲሆን አልፈልግምና። እነሱ እንዳይመጡ መጀመሪያ ከእኔ ጋር ግንኙነት ማድረግ አለብሽ አለኝ። በአይን እንጂ አላውቀውም። ስሙን የሚያውቁት ጓደኞቹ ሲጠሩት ነበር። ከእኔ ጋር ግንኙነት አድርገሽ ላስወጣሻለኝ፣ አልፈልግም አልኩት።
እነሱ ማድረግ ፈልገዋል አለኝ። ረበና ተብዬ ብዙ ለመንኩት። ምን አይነት ነሽ? በሁሉም መደፈር ፈልገሽ ነው? ብሎ ሰደበኝ። እኔ እንደዛ ፈልግ አይደለም ግን አልፈልግም ብዬ ያላቀረብኩት ምክንያት የለም። ከዛላው ቆለሽም ብሎ በጥፊ መታኝ። ቤቱ ጋደም ያለ ነው። መሬቱ አፈር ነው። በጭቃኑ የተሰራው ፍርስርስ ያለ በጣም ምንም የተነጠፈ ነገር የለም። ተኛለኝ። ተኝ ልብሽ ነው ልቂ ሲለኝ እምቢ አልኩት። የቀደሙን ጩቤ አወጣና በዚህ ነው የምዘለዘልሻለኝ። እምቢ ስለው በጣም ብዙ ታገለኝ። ቱታ ነበር የለበስኩት፣ ሰፊ ቱታ ነበር። እሱን በእንደዚህ ነው ራቁትሽን ይምልክሽ ብሎ በጩቤ ቀደደው። እየወጋጋ ብጥርቅርቅ እያደረገ ብዙ ቀደደው። አለቀስኩ። እንደምንም እየታገለኝ እየመታኝ በእግሩ እየረጋገጠ ወሲብ ፈጽሞ ከጨረሸ በኋላ ላስወጣሽ ብሎ እጅን ያዘኝ። በሰላም ቢሆን ኖሮ እንደዚህም አትጎጂም፣ ልብስሽም አይቀደድም ነበር። በሰላም ከኔ ጋር ብታደርጊ ኖሮ እንደዚህ አታለቅሽም ነበር አለኝ። ፊት ያብጦ ነበር። እስኪ ተጎዳሽ እያለ ሲያይልኝ አትንካኝ እያልኩ እያለቀስኩ እጄን ጎትቶ ወሰደኝ። መቶኝ ስለነበር ነው ፊት ያበጠው። ሆዴንም ረግጦኛል። እምቢ እያልኩት ነበር የደፈረኝ። ታግየዋለሁ። ተኝቼ ብዙ ይመታኝ ነበር። ከዛ እጄን ጎትቶ ወደ ግቢው አስወጣኝ። ግቢው መሃል ላይ ቁሚ እዚህ አለኝ። ለምን ስለው ላስወጣሽ አይደል እነሱ ግቢ ውስጥ የነበሩ ልጅ ጓደኞቹ መኖራቸውን ልያለኝ። ፈርቼ ከኋላው ከኋላው ተከተልኩት። ለካ ጓደኞቹ ከውጭ ነበሩ። አውቆ ነበር እንደዛ ያለኝ። በሩን ከፍቶ ቻው ብሎ ስቆብኝ አላደል አላግጦ ቻው ብሎ ወጦ ሄደ። ከዛ አምስቱ ተከታትለው ገቡ። ከዛ ረበ ማርያም ብዬ ኡኡ ብዬ ጮኩኝ። ከአምስቱ ሶስተኛው ልጅ አንቺ ቀበጥሽ ብሎ እንትን ነገር ቆረጠ። ግቢው በጣም ሰፊ ነው። ዛፍ ምናምን አለው። ሽመል ነበር ቆርጦ። አልቀበጥሽም ብሎ መታኝ። አንደኛው እጄን ይዞኝ የመጀመሪያውን ልጅ ስም ጠቅሶ ስለ እኔ አላወራሽም አለኝ። እረ ምንም አላወራም አልኩት። እኔ ግቢ ሁሉም ካደረጉ ወይም ወሲብ ከፈጸሙ በኋላ ወጠው ሄዱ። መጨረሻ ላይ በወቅቱ ሲደፍሮኝ በጣም ያመኝ ነበር። መሀል ላይ ራሴን ስቼ ነበር። የሚያደርጉትን ግን አውቃለሁ። ሶስተኛው በኋላ መታገል አቃተኝ። ራሴን መታኝ። አንዱ ደረቴን ሲመታኝ ጸጥ አልኩኝ። ውሃ ሁላ ደፍቶብኛል። ውሃ ደፍቶብኝ ሲቆነጥቱኝ ሁሉ አልሰማም። አይቼዋለሁ ግን አልሰማም ነበር። ሲቆነጥቱኝ አላመመኝም። በጥፊ ሁላ ይመቱኛል ግን ምንም አያመኝም ነበር። ምን እንደሚያደርጉ አያቸው ነበር። ሰውነቴ ዛለ። ሰውነቴ መቆጣጠር አልችልም ነበር። ውሃ ከደፉብኝ በኋላ ነቃሁ። በጣም ታመምቤ ነበር በሳቱ። በጣም ስድስት መሆናቸውን አውቃለሁ። ምክንያቱም ራሴን ስቼ ሰውነቴን ባልቆጣጠርም ልጆቹ ምን እንደሚያደርጉ አይ ነበር። ስልኬ ዝግ ነበር። እነሱ ነበሩ ስልክን የያዙት። ቀምተውኝ ስልኩን ዘግተውታል። መጨረሻ ላይ አበሩትና በይህዬ የሆነ ነገር ብትንፍሽ አታመልጪንም ብለው አውጥተው ወረወሩኝ። ጸጉሬንም አራገፉልኝ። እንደ አጋጣሚ ስልክ ሲበራ ጓደኛ የደወለ። እኔም አነሳሁትና ናለኝ አልኩት። እየሮጠ መጣ። አንድ የማውቀውን ልጅ ከሴት ጓደኛው ጋር አገኘሁት። አንደኛው ልጅ ከደፈሩኝ መሃል እየተከተለኝ ነበርና ያዝልኝ አልኩት። ሆኖም በጨለማው ጎቱ አመለጠ። የማውቀው ልጅ እያለቀስኩ ስለነበር የተመታው ብቻ ነው የመሰለው። ወደ ሕክምና ልውሰድ ሲለኝ አልፈልግም፣ ወደ ጣቢያ ውሰደኝ አልኩት። ጣቢያ ወሰደኝ። ሕክምና ተደረገልኝ። ቃሌንም ተቀበሉኝ። ጣቢያ አደርኩ። ከዛ ወደ አንድ ድርጅት መጣሁ። በነጋታው እንቅልፍ አልተኛውም። ሲያመኝ ሳቃሰት ነበር። ሽንት ቤት ልሄድ ብዬ አምልጬ ራሴን ላጠፋ ብዬ የዛን ቀን ምሽት ላይ በጣም ብዙ ሳስብ ነበር። ራሴን ማጥፋት አለብኝ ብዬ ብዙ አስቤያለሁ። ከዛ በኋላ ሽንቴን መሽናት አልችልም ነበር። ለስድስት ቀን ሽንቴን መሽናት አልቻልኩም። ማህፀኔ ላይ በጣም ያመኝ ነበር። እዚህ ከመጣ በኋላ ህክምና ተደረገልኝ። ቱቦ ተተክሎልኝ በዛ ነበር የምሸነው። ለሶስት ቀን ተብሎ ነበር ቱቦ ይገባልኝ። ሆኖም በሁለተኛው ቀን በጣም አመመኝ።
በጣም ሲያመኝና ደም ሲፈሰኝ ቱቦ በሁለተኛው ቀን ተነቀለልኝ። ሲሸነ የህመም ስሜት ነበር። አሁን ደህና ነኝ። ከዚህ ከመጣሁ በኋላ በጣም አመመኝ። ሽንቴን ቢያለ ጨነቀኝ። በጣም ያመኝ ነበር ማጽኔ ላይ። ሽንቴን መሽናት ሲያቅጠኝ ስታመም ሐኪም ቤት ሄድኩኝ። ከዛ ከመጣሁ በኋላ ብዙ ህመም ነበረኝ። ከዛ ተሻለኝ። ወደዚህ ድርጅት አንዲት የፖሊስ ባልደረባ ናት የላከችኝ፣ ሁሉም ነገር እስኪጠናቀቅ በማዕከሉ ሁኝ ብላ። ፖሊሶቹ የወሊድ መቆጣጠሪያ ወዲያው ሰጡኝ። ሌላውን ምርመራ ሁሉም ነገር አድርጋለሁ። የኤችአይቪ ምርመራ ከሶስት ወር በኋላ አሉኝ። አምስቱ ተይዘዋል፣ አንዱ አመልጧል። እኔም ፍርድ ቤት ሄጄ ቃሌን ሰጥቻለሁ። አምስቱም ቀርበው ነበር። ወደዚህ ማዕከሉ ሰኔ 11 የመጣሁት። ወደ ማዕከሉ ከመጣሁ አንድ ወር ሆነኝ። ብዙ እንክብካቤ ከልጆቹ የተለየ ሕክምና ተደርጎልኛል። ሽንት ለምሽና ሲያቅተኝ የግል ሐኪም ዘንድ ወሰዱኝ። መድኃኒቴን ሰዓት እየጠበቁ ይሰጡኝ ነበር። በጣም ተንከባክበውኛል። አሁን ወንድ ልጅ ራሱ ሳይ በጣም ነው የሚያስጠላኝ። ማርያምን፣ አእምሮዬ በጣም ነው የተነካው። አሁን ሰውነቴ ጋር ምንም ችግር የለብኝም። እጄ በጣም በልዞ ነበር። ፊቴ አብጦ ነበር። በድርጅቱ እገዛ በጣም ተሽሎኛል። አሁን ደህና ነኝ። በጥሩ ሁኔታ ላይ ነው ያለሁት። ወደፊት ቤተሰብ ጋር ሄጄ ትምህርቴን መማር እፈልጋለሁ። ቢስተካከልልኝ። ሴቶችን ማለት የሚፈልገው እንጠንቀቅ፣ ለእንደዚህ አይነት ነገር እንዳንወድቅ እንጠንቀቅ ነው። ወንዶችን ደግሞ ቢያንስ ከሴት ነው የተፈጠር ነው። እናተት ሊኖር ይችላል። እንደዚህ አይነት ጉዳት ባይደርስ ስላለሁ ለህግ አካላት ደግሞ ተገቢውን ፍርድ እንዲሰጡ ላለሁ። ቤተሰቦች አልሰሙም፣ እንዲሰሙም አልፈልግም። እነሱ እንዲጨነቁ ስለማልፈልግ እንዲሰሙ አልፈልግም። አንድ ዘመዴን በፊት የደፋሪዎቹ ቤተሰቦች እንደራደር እያሉ ያስቸግሯት ነበር። በገንዘብ በፊት ላይ ማለት ነው፣ ገንዘብ እንስጥሽ እና ክሱን አቁም ይሉ ነበር። በገንዘብ መደራደር አልፈልግም፣ ምክንያቱም እኔ ይህን ነገር በገንዘብ ተደራድሬ ባልፍ ነገ ደግሞ እህቶች ያሉ እንደዚህ የሚደፈሩት፣ ያ እንዲሆን አልፈልግም። በእኔ ላይ ደረሰው ጉዳት በሌሎች እንዲደርስ አልፈልግም። ስለዚህ አሁን ያለሁት የጎዳና ተዳዳሪ ሴት ህፃናት መከላከልና ተሐድሶ መቋቋሚያ ድርጅት ነው። በ2000 ዓ.ም እንደተቋቋመ ተነግሮኛል። በጥሩ ሁኔታ እየተንከባከቡኝ ነው። አድማጮች፣ ለመሰል ታሪኮችና ለተለያዩ ዝግጅቶች ይህን ዩቲዩብ ሚሊዮን ፔጅ ሰብስክራይብ በማድረግ ቤተሰብ ይሁኑ። ፈጣሪ አገራችን ሰላም ያርጋት፣ እኛንም ከአውሬነት ይጠብቀን። መልካም ጊዜ። ይህ ኢትዮቲዩብ ነው።